يوكرين يا أمريكا يتورن التكتيك ياسبلان بوتين جلعت لونال ستلا مررج China, America, Bahrain, Lust, Yasser Ragechacho, Salleuch, Tayazu, Mistrocho, China, Ejigab, Tual Tabula. The scheme alleged here is just one more example of the People Republic of China's ongoing and brazen campaign to target US officials with access. يروسيا بحرائي المركب أسدنغاج تقاتك يوكرين تفلس أمبت. سلام تيناستلن بالم زوريا اللاچو بيت سبو چاچن. يه سامونينيا علمك أفوتا دراي مرجانو. سامونينيا ليو وطا دراي تنقروج تافتو ميسنا دوبت مادنو. تاريا غبابلو كما دوي قادة سوسن لنغا بزالن. سبسكرايب بمارغم بيتنيا مهوني چالال. يه زاريو يالماچن وطا دراي مرجا اندي باسر ديكي قاتسان ارتوال. تالاك يمسراج كغيفت ريل استيت وبنا ماراكي يهونو يمنوريانا ينقد بيتوش باسرام مس بمتو قدما كفيا بچا غيفت ريل استيت انهو يلو تال 100% يتتناققو ينقد سوقوچ تاون هاوسوچ فيلاوچ انديوم بمگمبات لا يالو اپارتمنتوچن غيفت غار ياگنيالو اند فلاغوتو بسي ام سي بايات ببولي اطلاس انديوم بليلوچ سايتوچ امارتو مگزات يچلالو بسي ام سي ادباباي اجيگ زمناوي بهونه هنصاچن كاند منگتا አስካራት መንግታ አማርተው የሚኖሩበት አፓርትመንቶች እንዲሁም ለንግድ ፍላጎቶ ከ22 ካሬ ጀምሮ በርካታ ሱቆችን ማቅረባችንን ስንገልጽ በደስታ ነው። ቀልብ የሚስብ የባንክ ብድር አማራጭም አለ። ታዲያ ምን ይጣብቃሉ? ቤቶን ዛሬውኑ በእጁ ያስገቡ። በስልክ ቁጥር 0938935391 ወይም 0900646587 ደውለው ያናግሩን። Gift Real Estate ማህበረሰብን ገነባለን። በምራባያን ሰለጠኑት የዩክሬን ወታደሮች መሬታቸው ነው ከሩሲያ ለመንጠቅ የሚያካሂዱትን የመልሶ ማጥቃት ዘመቻ ከአሜሪካ በተሰጣቸው ስልቶች ውጤታማ ባለመሆናቸው መፈጸም በማቆም በራሳቸው ታክቲክ ጦርነት ላይ ናቸው ሲል ዘ ኒውዮርክ ታይምስ ዘግቧል። ዩክሬን እንደ አውሮፓ አቆጣጠር በ2022 ክረምት ላይ በርካታ ስትራቴጂካዊ አስፈላጊ ከተሞችን ከሩሲያ ነጥቃ ስትይዝ ካደረገችው የመልሶ ማጥቃት ዘመቻ ጋር በማነጻጸር ዩክሬን ሰፊ እምርታ እንደምታገኝ ተስፋ አድርጋ ነበር። ነገር ግን ይህ መልሶ ማጥቃት አዝጋሚ እርግጥ ያሳየ ነው ተብሏል። ወታደሮቹም በከፍተኛ ጥበቃ የተያዙ የሩሲያ ቦታዎችን ማስለቀቅ ያቃታቸው ሲሆን ይሄም የአሜሪካ ታክቲክ እንደማይሰራ እንዲሰማቸው አድርጓል ተብሏል። የዩክሬን ወታደሮች ውስብስብ የሆኑ የምራባያን ታክቲኮችን በመጠቀም የሩሲያ ቦታዎችን ለማጥቃት መሞከረን እየቀነሱ በመትኩ ጣላትን በመድፍና በሚሳኤል እየደበደቡ ድልን ያገኙ ነው ብሏል ኒውዮርክ ታይምስ። ተንታኞች ለታይምስ እንደተናገሩት የዩክሬን ምራባያን አጋሮች የዩክሬን ጦር የበለጠ ኃይለኛ የማጥቃት ስልቶችን እንዲከተል ግፊት አድርጓል፣ ነገር ግን ውጤታማ አይደለም ተብሏል። የምራባያን አጋሮች የተራዘመ ግጭት የዩክሬን ጥይት አቅርቦትን የበለጠ ፈተና ውስጥ የሚከት ሲሆን በሩሲያ እጅ ላይ እንዲወድቁ ሊያደርግ ይችላል ብሏል ዘገባው። ነገር ግን ለሳምንታት ብቻ በምራባያን ስልጣና የወሰዱት የዩክሬን ኃይሎች ድሮ ወደሚያቆት ዘዴዎች እየተመለሱ ነው ተብሏል። በሌላ መረጃ ሁለት የአሜሪካ ባህር ኃይል አባላት ለቻይና ሚስጥራዊ መረጃ በማቀበል ካሊፎርኒያ ውስጥ በቁጥጥር ስር ውለው ክስ እንደተመሰረተባቸው ተነግሯል። በቅርቡ ዜግነቱን ወደ አሜሪካው የቀየረው የ22 አመቱ ጂንቹዋይ ዌይ ለቻይና ሰላይ ሚስጥራዊ መረጃዎችን ለመስጠት ሲያሰር ነበር ተብሏል። ሌላኛው መኮንን የ26 አመቱ ዋንግሄን ዣዎ ሚስጥራዊ ፎቶዎችና ቪዲዮዎች አሳልፎ ለመስጠት ገንዘብ ተቀብሏል የሚል ክስ ቀርቦበታል። ሁለቱ የባህር ኃይል አባላት መረጃውን ለማቀበል ተመሳሳይ ቻይናዊ ሰላይ ጋር ግንኙነት ስለመፍጠራቸው ተገልጿል። ሁለቱ የባህር ኃይል አባላት ባለፈው ረቡዕ ካሊፎርኒያ ውስጥ በቁጥጥር ስር የዋሉ ሲሆን ወይ የተያዙ ሳን ዲየጎ ወደሚገኘው ቢሮ ያቀና ነበር። አቃቤ ሕግ ሐሙስለት ሳን ዲየጎ ውስጥ ሁለቱ ሰዎች መከሰሳቸውን ይፋ አድርጓል። USS Essex ለተሰኘው ጦር መርከብ የሞተር ክፍል ውስጥ ሰራተኛ ሆኖ ያገለግል የነበረው ወይ በስራው ምክንያት ስለ መርከቧ ሚስጥራዊ መረጃዎችን ያገኝ ነበር። የአሜሪካ ዜግነት ሊወስድ ዝግጅት ላይ ያለ ነው በፈረንጆቹ 2022 የካቲት አንድ ቻይናዊው ሰላይ ቀርቦ ያናገረው።
باتريك وي بتسنية ليلة نيو سمو ميتاوكو يا أمريكا بحاراي الأبال كتشاينا وسلاي غنزب ندتك أبالة تتأردروا يا مركبة وست أي كفلة تكنيكاوي مرجاوشن بفوتوشنا فيديو تشادر قوساتو بشوش ميكو تأرو دولاروش كتشاينا ويو ندتك أبالة كسويا ملكتال يا فتي كفل بالا سلطانا تندميلوت وي لتشاينا وسلاي سلطانا لاي سلمي جنيوت يا أمريكا بحاراي أبالاتم مرجا ستوار عندو التادر عليام يبهراي الأبال كاغر يلك كغنزب أسبلتو بيراوي مرجع سالفو بمستقات كيدت سيفتسم ينيا ملاش لمستقات مزقاجة تالبن بلوا يا أمريكا أكابيهج راندي غروسمان چاينا اسكاون سلتترت رو درقيتي متاقو نگر اندالي لنو متناقرو توماس جاو بتسنية سمو ميتاوكو ليلانيو تترتاري لوس أنجلس بميكينيو يبهراي الياغلق غلنبر تبلوا ዣው በሁለት ቻይናንድ ኢንቨስትመንት ላይ ነኝ በሚል ጥናት አድራጊ መስሎ አንድ ቻይናዊ ሰላይ እንደቀረበ ተናግሯል ቻይናዊ ሰላይ ለዣው 15000 ዶላር በመክፈል ፎቶዎችና ቪዲዮዎች እንዲሁ ኦኪናዋ ስለሚገኘው የአሜሪካ ወታደራዊ ኃይል ራዳር የሚጠቁሙ መረጃዎች እንደተቀበለ ተሰምቷል ተጠርጣሪዎቹ ጥፋተኛ ሆኖ ከተገኙ እስከ 20 ዓመት ድረስ የሚቆይ እስር ይጠብቃቸዋል ባለስልጣናት እንደሚሉት የሁለቱ ተጠርጣሪዎች ያገር ክህደት ተግባር ቻይና የአሜሪካንን ሚስጥራዊ መረጃዎችን ለማግኘት መታደርገው ጥረት አካል ነው በያዝነው አመት በአሜሪካ ሰማይ ላይ ይበረ የነበረ አንድ ፊኛ በሁለቱ ሀገራት መካከለ ያለውን ግንኙነት ያሻከረ ሲሆን ዋላ ላይ የአሜሪካ ባለስልጣናት ግዙፉ ፊኛ ምንም አይነት መረጃ አልወሰደም ብለዋል ሁለቱ ተጠርጣሪዎች የሚወክላቸው ጠበቃ ስለመቅጠራቸው እስካሁን የታወቀ ነገር የለም በሌላ መረጃችን የሩሲያ ባህር ኃይል መርከብ በጥቁር ባህር ላይ በዩክሬን የባህር ድሮን ጥቃት እንደተፈጸመበት የዩክሬን መንጮች ገለጹ በሩሲያው ጥቁር ባህር ጠረፍ ኖቮሮስኪ አውራጃ ሐሙስ ሌሊት ከፍተኛ ፍንዳታ መሰማቱ ተዘግቧል አርብለት ማህበራዊ ሚዲያ ላይ ተሰራጩ ምስሎች እንደሚያሳዩት የሩሲያ የውጭ ንግድ ቀጠና በሆነው በዚህ ባህር ዳርቻ ከፍተኛ የፍንዳታ ድምጽ ተሰምቷል የሩሲያ መከላከያ ሚኒስቴር እንዳለው ከዩክሬን የተቃጡ ሁለት የባህር ድሮን ጥቃቶችን መክቷል ሚኒስቴሩ አክሎ ድሮኖቹ አደጋ ከመድረሳቸው በፊት በአካባቢው ያለው የባህር ኃይል መቀመጫ ጥቃቱን ማምከኑን ገልጧል ጥቃቱን ተከትሎ የባህር ዳርቻው ለጊዜው ማንኛውም አይነት እንቅስቃሴ በስፍራው እንዳይካሄድ እንደታገደ ነዳጅ የሚመነጨው ካስፒያን ፓይፕላይን consortium የተባለ ኩባንያ ያሳውቋል የባህር ድሮኖች መጠናቸው ያነሰ ሰው አልባ ጀልባዎች ሲሆኑ ውሃ ላይ አለያም ሰርጎ በመግባት የሚንቀሳቀሱ ናቸው BBC verify ያደረገው ጥናት እንደሚያመለክተው ዩክሬን ቢያንስ 10 የባህር ድሮን ጥቃቶች ያደረሰች ሲሆን የብዙዎቹ ኢላማዎች የሩሲያ ወታደራዊ መርከቦችና የባህር ኃይል መቀመጫዎች ናቸው ከዚህ ቀደም ዩክሬን ባደረገችው ጥቃት ሴባስቶፖልና ኖቭሮይስኪ የተሰኙ ቦታዎች የሚገኙ የሩሲያ መርከቦችን ኢላማ አድርጋለች ይህ መረጃ የተገኘው የሩሲያና ዩክሬን ባለስልጣናት ከሰጡት መግለጫና የሀገሪቱ መገናኛ ብዙሃን ከዘገቡት ነው የዩክሬን መከላከያ ሰራዊት የዜና ምንጮች ባለፈው ሐምሌ በኬርች ድልድይ ላይ በደረሰው ጥቃት የባህር ድሮኖች ጥቅም ላይ እንደዋሉ ለሲኤንኤን ተናግሯል ኖቮሮሲስክ በጥቁር ባህር ዳርቻ የሚገኙ ጠረፎች ትልቁ ነው ፍንዳታው ከተሰማ በኋላ የደህንነት አገልግሎቶች ጥቆማ እንደደረሳቸው በስፍራ የሚገኝ የአደጋ ጊዜ ሰራተኞች አረጋግጠዋል ሲል የሩሲያ ብሔራዊ ጣቢያ ዘግቧል ዩክሬን እስካሁን ስለደረሰው ጥቃት ምንም አይነት አስተያየት አልሰጠችም ሩሲያ በተባበሩት መንግስታት አማካኝነት ከዩክሬን ጋር ከተደረሰው እህል ከባህር በኩል እንዲተላለፍ ከሚፈቅደው ስምምነት ከወጣች በኋላ ባሉት ሳምንታት የባህር ላይ ጥቃቶች ተበራክተዋል በያዝነው ሳምንት መጀመሪያ ሩሲያ በጥቁር ባህር ዳርቻ በሚገኘው የኦዴሳና ቾርኮኒስክ ጠረፍ ላይ ጥቃት ያደረሰች ሲሆን ባለስልጣናት 60000 ቶን ገደማ እህል ከጥቅም ውጪ ሆኗል ይላሉ በሌላ ዜና ሩሲያ ዛሬ አርብለት 10 የዩክሬን በራሪ ድሮኖችን ክሬሚያ ላይ መታመጥ አሏን ተናግራለች